ሰላም ሰላም ቤተሰቦች እንዴት ናችሁ? እንደተለመደው የዛሬው ታሪክ ነገራችሁ አፈወርቅ እሰኛለሁ። በዛሬው ታሪክ ነገራችን ላይ የምናነሳላችሁ ታሪክ የሶቅራጠስን ታሪክ ሲሆን የምናነሳው ሀሳብ ታማኝና ተጨባጭ እንዲሆን እናንተ የምናስቀምጥላችሁ የኃይለ ጊዮርጊስ ማሞን ጥበብ ቁጥር አንድን ይሆናል። በምናነሳው ሀሳብ ላይ ሀሳብ አስተያየት ካላችሁ ከስር በሚገኘው የሀሳብ መስጫ ሳጥናችን ላይ ሀሳባችሁን እያስቀምጣችሁልን ቤተሰብ መሆን ትችላላችሁ። ላይ ሼር ሰብስክራይብ ማድረጋችሁንም እንዳትረሱ። ስለ መልኩ አስቀያሚነት በዘመኑ የነበሩ ሰዎች እንደጻፉት ከሆነ እሱን አይቶ የማይስቅ አልነበረም። ትልቅ መላጣ ጭንቅላት፣ በላዩ ላይ ትንሽ ፊት፣ ረዥም ቅጥ ያጣ ጺም የእሱ ውበት መገለጫዎች ነበሩ። የጓደኞቹ የቀልድ ምንጭ የእሱ ፊት ቢሆንም እሱም ስለ ራሱ ተጨማሪ ቀልድ እየፈጠረ አብሮ ይስቅ ነበር። አባቱ ድንጋይ ጥራቢ፣ እናቱ ደግሞ የልምድ አዋላጅ ነበሩ። ይህ ሰው ከድህነቱ በላይ ስራ ፈት ነበር። የሚስቱንና የሶስት ልጆቹን ህይወት ለማኖር ይበቃል የሚለውን ያህል ስራ ከሰራ በኋላ ቀሪ ጊዜውን የሚያሳልፈው በማውራት ነበር። ሁለተኛ ሚስቱ የነበረችው የዛንታቤ አስቸጋሪ ባህሪ ሰውየው አብዛኛውን ጊዜ ከቤቱ ርቆ እንዲውልና እንዲያመሽም የራሱን ድርሻ አበርክቷል። ሰውየው በሚስቱ ላይ የነበረው ትዕግስት የሚገርማቸው ጓደኞቹ ምነው ትዕግስት በዛ በማለት ሲጠይቁት ትዕግስት ጥሩ ነው፣ እሳትን መታገስ የቻለ በብርድ ውስጥ መኖር ይችላል ይላቸው ነበር። ከእንቅልፉ በማለዳ ተነስቶ ቁርሱን በፍጥነት ይበላና ወጥቶ ይሄዳል። የሚሄደው በየአደባባዩ ከሚሰበሰቡት ሰዎች ጋር ለማውራት አሊያም ከመሰሎቹ ጋር ለመከራከር ነበር። የሰውየው ክርክር አስቀድሞ ሌሎች ጠቢባን ስላነሱት ወይም ስላላሰቡት ነገር ነበር። ስለ ሰው አንድ ወቅት የአቴና ጠባቂ ገዢ ከፍተኛ ሹመት ሰጠ። ይህ ሹመት የአቴና ሰዎች በሙሉ ያስገረመና ያስደነገጠ ነበር። ከአቴና ሁሉ ካሉ ጠቢብ የሚል ሹመት የተሰጠው ሰው በዚያች ከተማ የሚታወቀው በስራ ፈትነቱ፣ በክርክር ወዳድነቱ ነበር። በሹመቱ የተገረሙ የአቴና ሕዝብ ገዢ እንዴት ይህን ከፍተኛ ሹመት ሊሰጠው እንደቻለ ሲጠይቁት እኔን ከአቴና ሰዎች ሁሉ ጠቢብ የሚል ሹመት ያሰጠኝ ጠቢብነቴ ሳይሆን የገዢውን አላዋቂነት ያወቁ ብቸኛው ሰው በመሆኔ ነው በማለት መልሷል። ይህ የአቴና ብቸኛው ሳይሆን የምድራችን ጠቢብ ሶቅራጠስ ነው። እውቀትን ሰባኪ የነበረው ጠቢቡ ሶቅራጠስ የናዝሪቱ ኢየሱስ ከ400 ዓመት በኋላ መጥቶ በየመንደሩና በየአደባባዩ እየዞረ ፍቅርን እንደሰበከ ሁሉ እሱም በየዞረበት ስለ ሎጂክ ሰበከ። ሶቅራጠስ በሚያስተምርበት አደባባይ ተገኝቶ የሰማ ማሰብ ባይችል ማሰብ እንደሚችል አውቆ ይር ነበር ይላሉ የታሪክ ጸሐፊዎች። ከሶቅራጠስ በፊት የነበረው የፍልስፍና ዓለም አትኩሮትና እምነት በተፈጥሮ ላይ የተመሰረተ ነበር። በቴሌስ መሪነት በጥንታዊቷ ግሪክ ከተማ ማልተስ ላይ ያቆጠቆጠው ፍልስፍና የማንኛውም እውነት ምንጩ ውሃ ነው ብሎን ተነሳ። ሌላው ነገር ሁሉ ከውሃ መጣ ነው ነገሩ። በመቀጠል የቴሌስ ተማሪ የነበረው አሌክሳንደር ደግሞ የእውነት ሁሉ ምንጭ አፔሮን ነው አለን። አፔሮን ምንድን ነው ሲባል እኔም አላውቀውም ሆነ መልሱ። የእሱ ተማሪ አሌክሳንደር እውነት የመጣው ከአየር ነው፣ አየር ባይኖር አሁን ለአይናችን እውነት ሆነው የምናያቸው ዛፍ፣ ድንጋይ፣ ሰው ባልኖሩ ነበር አለ። እንዲህ እያሉ ብዙዎችም እያመኑበት የሄራክለት ዘመን ላይ ደረስን። እሱም የእውነት ሁሉ ምንጭ እሳት ነው አለን። እነዚህና መሰል እምነቶች ለዘመናት ሲታመኑባቸው ኖሮ ሶቅራጠስ ላይ ደረስን። እንግዲህ ለዘመናት የሰው ልጅ ስለ እውነት የነበረውን እሳቤና እምነት የገለጠ ይህ ሰው ነበር። ለሶቅራጠስ እውነት የሰው ልጅ አእምሮ ነው። የእኔ ጉዳይ ሰው እንጂ ድንጋይ፣ አየር፣ አፈር ወይም ዛፍ አይደለም የሚለው ሶቅራጠስ እሱን የሚያስጨንቀው ጥያቄዎች ሰው ምንድን ነው? መልካምና መጥፎ ሰውስ ማን ነው? ሰው በራሱ ምን መሆን ይችላል? ወዘተ የሚሉ ጥያቄዎች ነበሩ። አንድ ቀን አንድ መምህር ወደ እሱ ሊተዋወቀው መጣ። ሶቅራጠስም ሰውየው መምህር መሆኑን ሲረዳ ለመሆኑ ለተማሪዎች አንዳች እውቀት ከማካፈልህ በፊት የራስን አላዋቂነት ተገንዝበሃል በማለት ጠየቀ። ከፍ ያለ ከብሬታ ለሶቅራጠስ የነበረው መምህርም በእርግጥ ምንም እንደማላውቅ አውቃለሁ በማለት መለሰ። እንግዲህ ያው ስለ ተማሪዎች ሄድና ይህንኑ ንገር አለው።
አለማወቄን ስነግራቸው ጥለውኝ ቢሄዱስ በማለት ጠየቀው። ያን ጊዜ ነፃ ስለምትሆን እዚህ መተህ ትማራለህ በማለት መለሰለት። በሌላ ጊዜ ደግሞ በዘመኑ ከሚከበሩ ከሚፈሩ የግሪክ ባለስልጣናት ከአንዱ ጋር በመንገድ ተገናኝተው ባለስልጣን ሆኜ ሳለ ባለስልጣን የመሆን ትርጉሙ ግን እስካሁን አልገባኝም በማለት ሶቅራጥስን ለጠየቀው ጥያቄ እንዲህ በማለት መለሰለት። ባለስልጣን ማለት የራሱን ፍላጎት መቆጣጠር የማይችል ነገር ግን የህዝቡን ፍላጎት መቆጣጠር የሚፈልግ ሰው ማለት ነው። ለሶቅራጥስ የዚህ ዓለም ችግር ሁሉ ምንጭ አላዋቂነት ነው። ስለዚህ ብቸኛው መፍትሄ ደግሞ እውቀቴ ነው ይለናል። ችግሩ ግን እውቀት እንዴት ይገኛል? የተገኘው እውቀት ትክክለኛ እውቀት መሆኑስ እንዴት እናውቃለን? ለመሆኑ እውቀት ሰጪውስ ማን ነው? በማለት ይጠይቀናል። አንድ ቀን በመንገድ ላይ እየተዘዋወርኩ ጠቢው ሰው ስፈልግ እግሬ እስኪነቃ በአቴና ጎዳና ሙሉ ቀን ዞሬ ያገኘኋቸው ሰዎች ብጠይቅ ሁሉም እናውቃለን ነበር መልሳቸው። አለማወቁን የሚያውቅ አንድ ሰው ሳላገኝ ወደ ቤቴ ተመለስኩ በማለት ሶቅራጥስ በሐዘን ይናገራል። ለዚህም ይመስላል አብርሃም ኮፕለን ዘ ኒው ወርልድ ኦፍ ፊሎሶፊ በሚለው መጽሐፉ ሶቅራጥስ ፍልስፍናን ከተሰቀለችበት ድመና ወርዶ ገበያ መሃል ጣላት፣ ገበያተኛው ግን አሁንም የሚፈልጋት ከድመና ውስጥ ነው ይላል። ሰው ከእንስሳ የሚለየው በማሰቡ ነው የሚለው ህግ ለሶቅራጥስ ቦታ የለውም። ምን ነው ቢሉ ማሰብ የለየው ሰውን ከእንስሳ ሳይሆን ሰውን ከሰው ነው ይለናል። ለግሪክ አማልክት ህዝቡ የሚሰግደው ስለሚያምንባቸው ሳይሆን ማሰብ ስለማይችል ነው ይልን ነበር። በተለይም ከፕሌቶ ጀምሮ ተከታዮቹ የነበሩት በሙሉ በዚህ እውቀት ሊያጠምቃቸው ተነሳ። ሰው በውስጡ ያለውን ብቃት ቢረዳ አሁን ያለበት ቦታ ባስፈራው ነበር። ማሰብ የሚችለው ፍጡር ማሰብ ለማይችለው አማልክት እንዴት ይሰግዳል? በማለት ጠይቆ ለመስዋዕት ያበቃውን ሎጂክ በተከታዮቹ ልብ ውስጥ ዘራ። ይህ ትምህርትና አስተሳሰቡ በአቴና ወጣቶች ዘንድ መወደድን መከበርን ቢያተርፍለትም በአቴና ሽማግሌዎች ግን ከመጥላት ብሎም ከመጥፋት አላተረፉም። አማልክቶቻችንን ተሳደበ፣ አዋረደ፣ የወጣቶችን ልብ በከንቱ ትምህርት በከለ ወዘተ የሶቅራጥስ ወንጀሎች ሆኑ። በተለይም በሶፊስቶች ዘንድ ከፍተኛ ጥላቻን አተረፈ። ለሶፊስቶች መልካም ወይም መጥፎ፣ ሐሰት ወይም እውነት የለም። በምድር ላይ ከተሳካለ አንተ እውነተኛና መልካም ሰው ነህ። ስኬት በማንኛውም ወንጀል ላይ የተመሰረተ ቢሆንም ለሶፊስቶች ቁም ነገሩ መጨረሻ ላይ ተሳክቶልሃል ወይ ነው። ይልቁንም ሶፊስቶች አስተማሪነታቸው ለሀብታሞች ብቻ ስለነበር የአቴና ሀብታሞችና አዛውንቶች በሶቅራጥስ ላይ ውንጀላ ሲጀምሩ ከፍተኛ እገዛ ማድረጋቸው ይነገራል። ሶቅራጥስ በአቋሙ ኢአማኝ አልነበረም። የብዙ አማልክትን መኖር ግን የሚነቅፍ በአንድ አምላክ መኖር የሚያምን ነበር። አንድ ማለዳ ከቤቱ ወጥቶ ወደ አደባባይ ሲያመራ በሱ ጉዳይ የፍትህ ወንበር ተዘርግቶ ምን እንፍረድበት ሲባባሉ ተመለከተ። ብዙም አልተደነቀም። ከነዚህ ሰዎች ከዚህ በላይ አልጠብቅም በማለት ወደሚያስተምርበት አደባባይ አቀና። በማግስቱም 500 አባላት ያሉት የዳኞች ችሎት ተቋቋመና ሶቅራጥስ ጉዳዩን እንዲያስረዳ ተጠየቀ። የወጣቶቹን ልብ አልበከልኩም፣ የኔ ስራ እውነትን መግለጥ፣ በፍለጋውም እንዲያግዙኝ አስተማርኳቸው። እኔን የምትከሱኝ ጥፋተኛ ሆኜ ሳይሆን የእናንተን አላዋቂነት በመግለጤ ነው። የእናንተን አላዋቂነት የገለጥኩት ደግሞ ስለምጥላችሁ ሳይሆን ከፍ ላረጋችሁ ነው። አንድ እውነት ግን አለ፣ ሰው ሳያስብ ከሚኖር እያሰበ ቢሞት ይሻለዋል። እንደናንተ ከመኖር እንደኔ መሞት እጅግ የተሻለ ይመስለኛል። ይሁንና ሰው ለመልካምና ለክፉ ሊፈረድበት ይችላል እንጂ እንዲሞትና እንዲኖር ሊፈረድበት አይገባም። እኔን ብትገድሉኝ በራሳችሁ ላይ ትልቅ ስህተት ሰራችሁ፣ ምክንያቱም እኔ ብሞት አንዳችም ስህተት አልፈጸምኩም። እናንተ ግን እኔን በመግደላችሁ ወንጀለኞች ትሆናላችሁ። ችሎቱ በድምፅ ብልጫ ሞት ፈረደበት። ይኸው ፍርድም ተነገረው። ሶቅራጥስም ለእኔ ሞት ከሁለት ነገሮች አንዱ ነው። የመጀመሪያው ወደ ዘላለማዊ ዝምታ ውስጥ መግባት ወይም ሁለተኛው ወደ ሌላ ዓለም መሸጋገር ነው። ለእኔ ሁለቱም አስደሳች ነው። ወደ ዘላለማዊ ዝምታ ብገባም እንደናንተ የሚረብሸኝ አይኖርም። ወደ ሁለተኛው ዓለምም ብሸጋገር እርግጠኛ ነኝ እዚያ ጥላቻ፣ ቅናት፣ ስድብ ብሎም አሁን እናንተ እንደምታደርጉት የሞት ፍርድ የለም አላቸው። አስገዳዮቹም ወስደው አሰሩት።
ከመገደሉ አንድ ቀን በፊት የሱ ደቀ መዝሙር የነበረው ክሪቶ ገንዘብ ሰብስቦ ለጠባቆቹ ጉቦ ለመስጠትና እሱን ለማስመለጥ እየሞከረ እንደሆነ ነገረው። ሶክራተስም በዘመኔ ሁሉ ለሕግ እንደኖርኩ አሁንም ለሷ ለመሞት እንደተዘጋጀው ታውቃለ? ሕግን ገድዬ እኔ ነፃ ከመሆን እኔ ሞቼ ሕግ ነፃ ትሁን በማለት የፕሌቶን ሐሳብ ሳይቀበለው ቀረ። ለዚህም ነው የሶክራተስ ተከታዮች አድናቂዎች ማሰብ ሳይችሉ እንደ ካሊባን ዙፋን ላይ ከመቀመጥ በወኅኒ ቤት እንደ ሶክራተስ እያሰቡ መኖር ይሻላል የሚሉት። በማግስቱ መርዝ የያዘው አስገዳይ ወደ ሶክራተስ ቀረበ። መርዙን ጠጣና በእግር መንቀሳቀስ ጀምራል። ከትንሽ ሰዓት በኋላ እግር መያያዝ ጀምራል። ያን ጊዜ እግር በተያያዘበት ቦታ በጀርባ ተኛ፣ ፊትን በልብስ ሸፍን፣ በቅጽበት ትሞታል አለው። ሶክራተስም መርዙን ተቀበለ። ከመጠጣቱ በፊት ለአስገዳዩ የመጨረሻ ቃሉን ተናገረ። እኔ ወደ ሞት አንተ ደግሞ ወደ ሕይወት እየሄድን ነው፣ የትኛው ይሻላል? እግዚአብሔር ያውቃል። መርዙን ጠጣ።